እንዲህ እያለ እንግዲህ ራኪ ወደ መጨረሻው ሰዓታችን ላይ ይደርሰናል። አሁን ደግሞ እዚህ ጋር አንድ እንግዳ ይኖራናል። እስቲ ስለ እንግዳችን ምን ምት ይነግራል? ስለ እንግዳችን ያው እኔ ከማለት በፊት ስራዎቹ ይገልጹታል ቢሉ ጥሩ ነው። ወጣት ድምጻዊ ነው። ከዚህ በፊት ታለንት ሾው ወይም በሙዚቃ የሚካሄዱ ውድድሮች ላይ እናውቀዋለን፣ የሚያስታውሱት ይመስለኛል። ተመስገን ታፈሰ ይባላል። እንግዳችን ሆኗል ዛሬ። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ብዙዎች የሚያስታውሱ የሚመስለኝ መጀመሪያ ያዩበት እንግዲህ ውድድርም ስለሆነ ረጅም ጊዜ ስለሚፈጅ ኢትዮጵያን አይድል ላይ ነው። ስለ እሱ ጊዜ እስቲ ትንሽ በለን። እንግዲህ ያው ኢትዮጵያን አይድል ላይ አብዛኛው ሰው እንደሚያስታውሰው የ2004 ኢትዮጵያን አይድል ላይ ነው ያው ወደ ህዝቡ ከህዝቡ ጋር የተዋወቅኩት። ኦልሞስት ወደ 2 ዓመት ከ6 ወር ምናምን የፈጀ ውድድር ነበረ። ከዛ ያው የመጨረሻው ውጤት እግዚአብሔር ይመስገን ያማረ ነበረ። እኔ ነበርኩ በአሸናፊነት ያጠናቀቅኩት። ከዛ በኋላም ያው የራሴን ስራዎች በመስራት ሙዚቃ ውስጥ አለሁኝ እስካሁን ማለት ነው። አሁን ደግሞ እንግዲህ በአዲስ ስራ መጥተሃል። አዎ፣ በቅርቡ ሳብዬ የሚል አዲስ ነጠላ ዜማ ሰርቼ ያው ለህዝብ አድርሻለሁ። እንዴት ነው የህዝቡ ምላሽ? በጣም ከጠበቅኩት በላይ ነው። በጣም እንዲያውም በቃ አልጠፋውም አለው ለማለት ያህል ነበረ የተሰራው ስራው። ግን በጣም የሚገርም ምላሽ ነው ያገኘሁበት። እጅግ በጣም ደስ ብሎኛል። ሰውም ስለተቀበለው በጣም አመሰግናለሁ። እዚህ ስራ ላይ የተሳተፉ ሌሎች የሙዚቃ ባለሙያዎች አሉበት? አዎ፣ በዜማ በኩል እጅግ በጣም ማከብረው የምወደው ታላቁ የዜማ ደራሲ አበበ ብርሃኔ ነው የተሳተፈም። በግጥም ናትናኤል ግርማቸው የሚባል ልጅ ነው የጻፈልኝ። ሙዚቃ ቅንብሩን ሚካኤል ኃይሉ ነው የሰራው። ቪዲዮ ፕሮዳክሽኑን 16 ፊን ፕሮዳክሽን ይባላሉ እነሱ ናቸው የሰሩት። በአጠቃላይ ያማረ ነበረ፣ በጣም ጥሩ ነበር። ዳይሬክት ያደረገልኝ ልጅ የተባረክ አበበ ይባላል። በአጠቃላይ ብቻ ቅንጅታችን ጥሩ ነበር መሰለኝ። ያው ሰውም ተቀብሎታል፣ ደስ ይላል። ቆንጆ ስራ ነው ያየ ነው። እኛም ራሳችን ወደ ኋላ ልመልስና በምትወዳደርበት ወቅት ተማሪ ነበርክ? አዎ፣ የአዳማ ዩኒቨርሲቲ 3ኛ ዓመት ተማሪ ነበርኩኝ። ከዛ እሱ ስጀምር አካባቢ ነው። ከዛ ግራጁዌት አድርጌ 1 ዓመት አስተምር ያለው መምህር ነበርኩኝ፣ ክፍለ ሀገር ጓጽዮን የምትባል ቦታ። ከዛ በኋላ ነው ተመልሼ የጨረስኩት። ኦልሞስት ወደ 2 ዓመት ከ6 ወር ፈጅቷል የኛ ውድድር። በዛ ፕሮሰስ ውስጥ ነው ያው ተማሪ መምህርም፣ ከዛ በኋላ ዘፋኝ። በሙሉ አልበም ደረጃ ሰርቶ መምጣት ጥሩ መልእክት ያላቸው አዳዲስ ስራዎችንም መስራት ይጠበቅብሃልና ምን እያደረክ ነው? እንግዲህ ያው አልበም ጀምር ያለውኝ እየሰራው ነው። ሚካኤል ኃይሉ ያው አብዛኞቻችሁ ታውቁታላችሁ፣ ታዋቂ አቀናባሪ ነው። እሱ ነው እንደ ሚዚካል ፕሮዲውሰር እየሰራ ያለው ከኔ ጋር። የተቻለን ጥሩ ስራ ለመስራት አዲስ ነገር ለመስራት የምንችለውን በሙሉ እየሞከርን ነው። ከዚህ በፊት ምን ያህል ሙዚቃዎችን ሰርተሃል? ከዚህ በፊት 1-3 ስራዎችን ያው በምስል የታገዘ ቪዲዮ የተሰራላቸው ክሊፖችን ሰርቻለሁ። ሞር ከሁሉም ግን ሰው የተቀበለው ይሄኛውን ስራ ነው እና ሳብዬን ቅርብ ይወጣል ብዬ አስባለሁ። ችሎታ ማሳያ ውድድሮች ከሰጡን ጥሩ ተደብቆ ከነበሩ ችሎታዎች መካከል አንዱ አንተ ነህና በርታ ነው የምንለው። በጣም አመሰግናለሁ። ቆንጆ ስራ እንግዲህ ሳብዬን ደግሞ እዚህ ጋር እንሰማዋለን። አዎ፣ እናመሰግናለን። ሳብዬ ወየው ጥበበኛ ሳብዬ ስሙን ያቀለለ
ሳብያንቺን አስከትሎ ሳብየስ ያባዝ ተዋለ ሳብያንቺን አስከትሎ ሳብየስ ያባዝ ተዋለ ነይ ያንጀትሽ መቀነት ነይ ነይ ውሉን ያጠበቀው ነይ ከወገብሽ ጋራ ነይ ነይ ምናነፋፈቀው ነይ ልክ እንዳንገትሽ ልብስ ነይ ነይ ከናንብኝ በመላው ነይ በጥበብ ያደገ ነይ ነይ መቼም ፍቅር አይጠሎ ሳብየት ተናደውል ሳብየብየላዳራችን ሳብየጋቢላስ ሞክር ሳብየብየላዳራችን ሳብየኩታላስ ሞክር ሳብየብርዷን ዘፈዘፈ ሳብየገላየም ሳሳልሽ ሳብየብርዷን ዘፈዘፈ ሳብየገላየም ሳሳልሽ ሳብየይላኩሊባንቺ ሳብየከቋጩትናትሽ ሳብየይላኩሊባንቺ ሳብየከቋጩታባትሽ ነይ ልብስ ያቀራርብ ነይ ነይ ባይን መናገሩ ነይ በከንፈር ይፈታል ነይ ነይ የፍቅር ሚስጥሩ ነይ እንደዚህ ነው እንጂ ነይ ነይ ኮከብ ሲገጣጠም ነይ ድራክ ፎታ ያድርም ነይ ነይ እንዝርት ያጣቀሰ Sabe, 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 s